السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومواله. المعتقد الصحيح والإيمان باليوم الآخر قد سلسرت لي درسنا كأمنت كفلو تشوست والإيمان ما من نيزل باليوم الآخر بمجر شوكا ما من يوم الآخر بقل سب درجانا ሁሉ ንخلቅ የሚያካትተው ለሁለት ይከፈላል በግለሰብ ደረጃ የኛ የመጨረሻ ቀናችን መቼ ነው የምትሆነው የለተ ሞታችን ማለት ነው በማንም ሰው ላይ የማይቀረው ሁሉ ሰው ሲሞት የሥራ ሰዓቱ ያልቀና የሂሳብ ወይም እንደውን የሚያገኝበት ይመጣል ከምን ጀምሮ ሞታፋፍ ላይ ስቲቃማን ከመግኘት ጀምሮ የሥራው ጥይት ነው አላህ ምን እንዳለው ይثبتላሁ الذين امنوا بالقول الثابت في الحياة الدنيا وفي አኺራ ሞታፋፍ ላይ መጽናትን የሚገጠመው ሽልማትን የሚከፈለው ምን አይነት ሰው ነው? እዚህ ምድር ላይ ሲሰራ የነበረ ነው። ስለዚህ ያቺ በግለሰብ ደረጃ ምናችነት የመጨረሻው አቀናችነት የለተሞታችን። ከዛ ቀጥሎ ግን ምን ይሆናል? ከለተሞት አንስቶ እስከ ጀነትና ጀሃነም እዛ ውስጥ ገብተን እስከሚያጋጥሙን ነገሮች በጠቅላላ ምን ውስጥ ይካተታሉ? በመጨረሻው ቀን ማመን የሚለው ውስጥ ይካተታል። ስለዚህ አልኢማን ቢልየውም አልአኺር ሞቶ በመቀስቀስ ማመን ወይም በመጨረሻው ቀን ማመን ማለት ከሞት አፋፍ ላይ ካለንባት ሰዓት አንስቶ ከዛ በኋላ ያሉት ህይወቶች በጠቅላላ ስንሞት የሚከሰተው ነገር ሩሃችን ሰባት ሰማይ ደርሳ መመለሷ ያማኝ ከሆነ የካሃዲ ከሆነ ደግሞ ገና ካንደኛው ሰማይ መመለሱ መላእክቶች ያንን እኛ በማናየው ዓለመል በርዘኺያ ይሄ ማይታይ ዓለም ነው የገይብ ዓለም ነው በከፈን ይተቀለላል ያማኝ ከሆነ በጀነት በመጣ ከፈን የሳት ሰው ከሆነ ደግሞ አላህ ይተብቀንና በእሳት ከፈን ይተቀለላል መላእክቶች ይዘውት ይሄዳሉ ቤተሰብ እዚ ሬሳ ይሸከማል ከዛ ልክ ቤተሰብ ወስዶ ቀብር ውስጥ ሲከተው ደግሞ እነዛ ሩሆች ማለት ነው ያማኙ ሰባት ሰማይ አቋርጦ ከሄደ በኋላ የካሃዲና የመጸኛው ደግሞ ገና በአንደኛው ሰማይ ምን ይደረጋል ይመለሳሉ የት ይገባሉ ተመልሰው እዛ ሬሳ ውስጥ ይገባሉ ከዛ በኋላ ሶስቱን ጥያቄዎች ሁለቱን ነዛ በጣም ብርቱ ኮስታራ ኃይለኛ የሆኑት ነኪርና ሙንከር የተባሉት መላእክቶች ለአማኝም ለካሃዲም ጥያቄ ያቀርባሉ ከዛ በኋላ ደግሞ ለማንም ለአማኝም ለካሃዲም የማይቀር በመሬት መታቀፍ ደግሞ አለ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም ቢቀርለት ኖሮ 70ሺ መላእክታ ከሰማይ መጥቶ ለቀበረው አርሽ ለተንቀሳቀሰለት ለሳዓዲ ቀርለት ነበር አሉ። ልክ ቀብሩ ሲገባ ሱብሃንአላህ አሉ። ምን ነው ሲባሉ ባሪያው እኮ ተጨመቃ። ማን ሳዓድ 70ሺ መላእክታ የቀበረው ሷሃባ ማለት ነው። ቢቀርለት ኖሮ ለሱ ይቀርለት ነበር። ጭፍልቅ አርጋ ያዘችዋሉ ከዛ ለቀቀችዋሉ። ጥያቄው ምንድነው ከሚለቀቁት ውስጥ ነን ወይ ነውኛ? መያዛችን አይቀርም። ምክንያቱም ቢቀር ለማን ይቀር ነበር? ለሳዓዲ ቀር ነበር። በሌላ ሐዲስ ምን አሉ? ህፃን ልጅ ሲገባዩና ህፃንም ልጅ ይጨመቃል አሉ። ቢቀር ለዚህ ለህፃን ልጅ ይቀርለት ነበር አሉ። ከዛ ጥየቃል። ከጥየቀው በኋላ አማኝ የሆነ ሰው ከሆነ ሌላ ደግሞ ሰው የሚመስል ይመጣበታል አሉ። ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ ቀብሯ ጠባብ ናት ለራሷ አይኑ የሚያየው ቀድር ይሰፋለታል አሉ። ከዛ ሰው ተመስሎ ብርሃናማ የሆነ ሰው ይመጣለታል። አብሽር ሃዛ የውሙክ ዛሬ እኮ ቀንህ ነው ላንተ አብሽር ሲለው ምን አንተ አልወጁከ የጂኡ ቢተብሺር ፊትህ ሊያበስር የመጣ ማን አንተ ሲለው አና አመሉከ ሷሊህ እኔ ምድር ላይ ያለ ስትሰራ የነበርኩት መልካም ስራ ነኝ ይለዋል። ከዛ በኋላ ልክ እነዚህን ጉዳዮች ከመለሰ በኋላ የጀነት በር ይከፈተለታል አሉ። ከሽታዋም ከምናምኗም ይመጣለታል አሉ። ከዛ እዛ ሆኖ ምን ይላል የመጨረሻ ዱዓው ምን ተሆናለች? ያ ረቢ አቂሚ ሳዓ ጌታዬ ሆይ የቂያማን ቀን ዛሬውን አቁምልኝ። ከይማ አርጂኦ ኢላ አህሊ ወማሊ ወደ ቤተሰቦቼና ወደ ንብረቶቼ ቶሎ ተመልሼ እንድቀላቀል ቂያማን አቁምልኝ ይላል። እንግዲህ እነዚህ ሁሉ ክስተቶች የሳት ሰው ሲሆን ደግሞ አንድ ጊዜ ነኪርና ሙንከር በመዶሻ ይመቱታል አሉ። ከዛ ፈልገው አሁንም ያስቀምጡታል አሁንም ይጠይቁታል። በዚህ መልክ ይቀጥላል። ይጮሃል አሉ። ሲጮህ ሰውና ጂን ብቻ ነው ይሄን ማይሰማው። ቢሰሙ ኖሮ አይቀባበሩም ነበር አሉ። ከዛ በኋላ ደግሞ የመጨረሻዋ ምን ተደረጋለች? ከኛ በፊት የሞቱትም ሰዎች እኛ ለወደፊት ምን ሞተው ሳይሞቱ ደግሞ በእነሱ ላይ ቂያማ የምትቆምባቸው ሰዎች አለች። የመጨረሻዋ ማለት ሂጃዝ ከሚባል ቦታ እሳት ይነሳል። ك
ከሁሉም ቦታ ያሉትን እየሰበሰበ ሰዓቱ ወደ አንድ ቦታ ያመጣቸዋል። አንዴ በቀንድ ወይም በባለቀንዱ ጥሩምባ አንዴ ይነፋል። فسائق من في السماوات والارض በሰማይም በምድርም ያለው በጠቅላላ በድንጋጤ ይሞታል። ከዛስ ከአርባ ዓመት በኋላ ለሁለተኛ ጊዜ በቀንዱ ይነፋል። ከዛስ ለሁለተኛ ጊዜ ደግሞ ሁሉ መጨረሻ ላይ በመውተበት ሁኔታ ከመሬት ውስጥ በቂልና በነበረበት የመጨረሻ ሁኔታው በመጥፎ ሁኔታ ላይ ነበር በመጥፎ ሁኔታ በጥሩ ሁኔታ ላይ ሞተ በጥሩ ሁኔታ ይከሰከሳል። ከዛ ደግሞ ጭንቀት ይመጣል። ምንም ይል ጭንቀት ፀሐይ አንድ ስንዝር ሚያጅበው ይሄ የውም الاخر የሚባለው ነገር አንዱ ፈተና ከፊቱ የባሰ ስላለው በዚህ በቃን ይላል። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ነው ያሉት አላህ መገናኘት የፈለገ ሰው አላህም እሱ መገናኘት ይፈልጋል። አላህ መገናኘት የሚጠላ ሰው አላህም እሱ መገናኘት ይጠላል። አይሻ ምን አለች ረዲየላሁ ዐንሃ ይሄን ስትሰማ ሁላችንም እኮ ሞትን እንጠላለን አለች። አንቺ እንደምታስቢው አይደለም አማኝ ከሆነ የት እንደሚቀመጥ የጀነት ሰው መሆኑ ይነገረዋል አይደል? መሄድ እንጂ መመለስ ይፈልጋል አይፈልግም? ከሐዲስ ከሆነ የት እንደሚሄድ ስለሚያቅ ያኛው የባሰ ስለሆነ ያለይታ ካነቲ ቃዲያ ምን ነው በሞት ተገላግያት በነበር ሞት ላይ እንዲቆም ነው እንጂ የሚፈልገው ወደፊት መሄድ አይፈልግም። ለምን ያኔ አይን ሐቂቂን የት እንደሆነ መጨረሻው አይታ ነው የምትሞተው አላህ ይጠብቀንና። ከዛ በኋላ ፀሐይ አንድ ስንዝር ቀርባ ጭንቀቱ ሲበዛ የባሰውን ጭንቀት በራሳቸው ላይ ሰው ልጆች ይጠሩታል። ምን ብለው ፍርድ ይፈረድ በእኛ መሃል ብለው ጭራሽ ደግሞ ሂሳብ ላይ ጭንቀታቸው ይብሳል። ማን ብቻ ነው ነጃም የሆነው? አማኞች ብቻ እንጂ ለከሃዲያን ቆሙ ይባላሉ። ስንት ጊዜ የቀኑ ልኬታ 50 ሺህ ዓመት። ሰው እኮ ዛሬ በፍርሃት ሆኖ መቆም ይፈልጋል እንዴ? ሲደነግጥ እስቲ ወንበር ስጡኝ ነው አይደል ሚለው? 50 ሺህ ዓመት ቀድሩ የሆነ ቆሙ ይባላል። አላህ ይጠብቀንና እያንዳንዱ ሰው ያላስተርጓሚ ጌታውን ያወራል። ዛሬ እኮ ምድር ላይ መንፈራቸው ሰዎች ራሱ ትራፊክ ይዞን ራሱ እንደርበተብተና እንፈልግም አይደል? ሰው ሆኖ ማለት ነው። ያለማቱ ጌታ ግን ይሄን አልሰራህም ወይ ብሎ ኒቃሽ በዝርዝር ሂሳብ ይደረጋል። አማኞች ብቻ ናቸው በዝርዝር ሂሳብ የማይደረጉት። اللهم حاسبنا حسابا يسيرا الله ይገር የሆነች ምርመራ መርምረን ሊያሳልፈው ሲፈልጋላ ቀለል ያለች ምርመራ ይመረምረዋል። ሊይዘው ስከፈለገ እያንዳንዱ ነገር ከተሳሰበ ሊቀጣ ነው ማለት ነው። ከዛ በኋላ በሂሳቡ መሰረት ምን አለ? ኪታብ በቀኝ እጅ ይሰጣል፣ ኪታብ በግራ እጅ ይሰጣል። አላህ ነጃ ይበለን። ለወደፊት እኮ ያለው ነገር እኮ ማለት ነው ሁሉን ነገር እኮ የሚያስረሳ ነገር ነው። እኛንን አረሳ ያለው ከዛ ኪታባቸውን በቀኝ እጃቸው የተሰጣቸው ሰዎች ብድግ ያረጉና ይወለበልቡታል። ይሄው መጽሐፌ እዩልኝ በቀኝ እጅ የተሰጠኝ ከዚህ በኋላ ያለው ነገር ገር ነው አላህ ያሳያችሁ። የሳት ሰዎች ባል ወለም አድሪማ ሂሳቤ ምን እንደሆነም ባላወቅኩኝ ነው። ምን ነው በሞት ተገላግየው በነበር። ለምን ከዚህ በኋላ ያለው የከፋ ስለሆነ። ከዛ ሲራጥ ደግሞ አላህ ይጠብቀን። ሲራጥ መሻገር አለ። ነብዩ ሰለላሁ ዐለይሂ ወሰለም ከሲራጡ በዛኛው ጎን ሆነው ደግሞ ምን ይላሉ? ያ ረቢ ጌታዬ ሆይ ሰሊም ሰሊም ኡመቱ ሁሉ አልፎ እስኪያልቅ ድረስ። እሳቸው ደግሞ በዛ በኩል ሆነው ጌታዬ ሆይ እባክህን አድንልኝ አድን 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 እያሉ ደግሞ ቆመው ይማጸናሉ። የዚህ ምድር መከራ ይበቃቸው ብሎ ማለት ከዛ ኡማው ጠቅላላ አልፎ ያበቃል። ያለፉት ሰዎች ጀነት 8 በሮች አሏት። 8ቱ በሮች ላይ ሄደው ይኮለኮላሉ። የሳት ሰዎችም ደግሞ ቡድን ቡድን ተሰርተው 7 የጀሃነም በሮች አሉ። 7ቱም በሮች ላይ ሄደው ይቆማሉ። የጀነት መላእክቶች በሩ ይከፈት ዘንድ አሁን ማን ይሄዳሉ? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሄደው ደግሞ ክፈት ይሉታል። ማን አንተ ይላቸዋል። ሙሐመድ ነኝ ላንተ እንጂ ለማንም እንዳልከፍት ታዝዣለሁ። ይከፈትላቸዋል። የጀነት ሰዎች ይገባሉ፣ የእሳት ሰዎችም ይገባሉ። አላህ ይጠብቀን። ከዛስ ሙስሊም ሆነው እሳት ሊገቡ የሚችሉ አሉ። ተቀጥተው ከጨረሱ ከተመለሱ በኋላ ሞት በምን መልክ ይታረዳል? ልክ እርድ እንደሚታረደው ከብት እንደሚታረደው ይታረዳል። ከዛ በኋላ ምን ይባል? እናንተ የጀነት ሰዎች ሆይ ኹሉዱን ቢላ መውት ዘላለም ዓለም ኑሮ ሞት የሚባል የለም። የእሳት ሰዎችም ሊከረቸምባቸው አላህኛንም ዝርያዎቻችንንም ከእሳት ይጠብቀን። ምክንያቱም መቀጣት ያለባቸው ሙስሊሞች ተቀጥተው ወጡ አይደል ተመልሰው። ከዚህ በኋላ የሚወጣ አለ የለም? ኩፍርና ኒፋቅ ላይ ያሉ ስለሆኑ ምን ይባላል? እናንተ የእሳት ሰዎች ሆይ ኹሉዱን ቢላ መውት
በቃ በቃ ዘላለማዊ ነው ሁለቱም ህይወት ጀነትም የሚኖረው እሳትም የሚኖረው እንዴ አይነት የከባበዱ ነገሮች አሉ። አልኢማን ቢልየውም الاخر ይሄን ሁሉ ያካትታል። ጭብጦ ግን ምንድነው? አልኢማን ማመን ሞቶ በመቀስቀስ ሲባል ዋና አንኳሩ እነዚህን ሁሉ ነገሮች በዝርዝር ማወቅ ብቻ ሳይሆን ዋናው አንኳሩ ለዚህ ከመዘጋጀት ነው። አልስተዕዳዱ ለየውም الرحيل ለማ ይቀርበት ቀን ጉዞ መዘጋጀት ነው። ለዛ ነው አላህ ሰዎችን ሚዛን ማጭበርበርን እንዲተው ሲፈልግ ምን አለ? ነብዩ ሰለላሁ ዐለይሂ ወሰለም መዲና ሲገቡ የመዲና ሰዎች ሚዛንን በተመለከተ በጣም ጥሩ ያልሆነ ስራ ይሰሩ ነበር። እነሱ ከሰው ሲገዙ በደም ባሰፈረው ይገዛሉ። እነሱ ለሰው ሲሸጡ ከስር ጣሳው ሊመታ ይችላል። ምን ያደርጋሉ? شيئا يسير በጣም ቀላል የሆነችን ሚዛን ያጭበረበሩ። በዚህ መንገድ ነበር የሚተዳደሩት። አላህ ምን አለ? ويل للمطففين على ወየውላቸው ለነዛ ለሰላቢዎች አለ። ሰላቢ ማለት ምን ማለት ነው? 5 ኪሎ 10 ኪሎ አይደለም ያጭበረብሩት። ከአንዷ ኪሎ ከምትሰፈረው ላይ እነሱ ሲገዙ አስመርቀው በደም ባስሞልተው እነሱ ሲሸጡ ደግሞ አጉድለው ሚሰርቁት ምን ያለው? ብዙ ነው እንዴ? شيئا يسير በጣም ቀሊል ትንሽ የሆነችን። አላህ ምን አለ? ويل للمطففين ለነዛ ለሰላቢዎች ወየውላቸው الذين اذا اكتالوا على الناس يستوفون كسو سيغزو بدن باسفروا اسمولتهو ميغزو واذا كالوهم او وزنهم يخسرون الناسو دمو سيسفروا سيشطو من ميارغو ام ياغوادلو كذا الله من علاچو باندي ايهن قوشاشا انديتو الا يظنوا اولئك انهم مبعوثون እነዚህ በዚህ በማጭበርበር ስራ የተወጠሩ ሰዎች አርጋግጡ ምን በመሆኑ انهم مبعوثون ሞተው እንደሚቀሰቀሱ ራቁታቸውን በባዶ እግር ከዛ ለሰሯት ለእያንዳንዱ ነገር ሚዛን እንደሚመዘን አያውቁም ለየውም العظيم ለታላቁ ቀን አላህ ታላቅ ቀን ሲል ጠራው ባንድ ጊዜ ያበሽታቸው ተስተካከለ። ስለዚህ ለዛ ቀን መዘጋጀት ብቻ ነው ሰውን ከበደል የሚያቆመው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መሬት ታስተውካለች አሉ። ምንን? ሁለት ነገር። አንድ የሞቱባትን ሬሳዎችን እንዳለ ተዘረግፋለች የቂያማ ቀን። ሁለተኛ በስሯ ያሉትን ወርቅና ብሮች አንስታ ተዘረግፋቸዋለች። ከዛ ምን ይላሉ? የገደለም ይመጣና ላንቺ ስል ነው ሰው የገደልኩት ይላል። ግን ከወርቋ ያነሳም ከብሩም ያነሳ ላንቺ ስል ነው ዝምድና የቆረጥኩት ይላል። ያንቀ ምንም ጥቅም ስለሌለው ወርቅና ብር መሬት ላይ ተዘርግፎ አንድም ሰው ወደዛ ኢልቲፋት አድርጎ ወርቅና ብር የሚያነሳ የለም። ለምን ያንቀን? አይደለም ወርቅና ብር ሊጠቅም ቀርቶ በመድር ላይ ያለውን በጠቅላላ ተሰጥቶ ብታቀርበው በዛ ሊሆን ይችላል? አይችልም። ስለዚህ አላህ ለዛች ቀን ከሚዘጋጁት ሰዎች አላህ ያድርገን። በዛ ቀን ከማይዋረዱት ሰዎች አላህ ያድርገን። መጨረሻችንን ያሳምርልን። والإيمان أمنت باليوم الآخر بمجرشاو قماما وهو السكو مالت يوم القيامة يكياما كأنو وما يجري فيه بسوست ميكساتوتن من أمور كنغروج وأهوال كأسدنغاج قدهو جست النزين هلو بزرزر مامنو يوقينو ارغت أنيو تشكونا تشو يامنالو أهل السنة بذلك أهل السنة وتشكو بزي برغت أنيو تيامنالو كما قال تعالى كفلو الله سبحانه وتعالى اندالو وبالاخره بمجرشاوم كنكو هم ناتشو كونسو يوقينون ارغتنيوچ كوناچو من امانيوچ اهل السنهوچ الله كنسو يادرغن. وقال تعالى كفلو الله سبحانه وتعالى اندياله الله اللهكو لا اله الا هو كرسو بستقر بحق مين ملك املاك يلم لا يجمعنكم يسبسباچو حالكو لا يجمعنكم يسبسباچوحال الى يوم القيامه يقيامالت لا ريب فيه منم ترتر يلهم تراراوچ ينسالو مدر لموت تدرجالچ كادم عليه السلام انستو اسك مچرشاو سو درس راقوتاچنن ببادو غير انسازن سانغرس انكسكسال ادم منالو عليه السلام الله كزي بفيت تقوتتو ماياقو ከዚህም በኋላ ሊቆጣ ማይችለውን ቁጣ ዛሬ ተቆጥቷል የተባለበት ቀን የትኛው ቀን ነው? يوم يقوم الناس لرب
አለሚን ለዓለማቱ ጌታ የሰው ልጆች ሁሉ የሚቆሙበት ቀን ነው ላረይ በፊህ ምንም ጥርጥር የለው ሁላችሁንም አላህ ይሰበስባል ወመን አስደቁ አለ ማን እውነተኛው من الله حديثا كنغغر كزينا بكل لو دفيت من እንደሚከሰት حقን ከሚናገሩት እኮ كالله በለይማን እነተኛ አለ የሱን ቃል ስሙና ለዚች ቀን ተዘጋጁ وقال تعالى كف يل الله سبحانه وتعالى عندي على وان الساعه قيامكم لاتيه مجينات امات قرنات برغت تمطالچ فاسفحي انت ملكتኛችን ሆይ الصفح الجميل مهيمانن ቢበድሉህም መተውን ተዋቸው የፍርዱ ቀን አለና ያኔ ፍርዱን ሰጣቸዋለሁ አንተ በትግስት ብቻ ስራህ ምንድነው ማስተማር ነው ይቅር ይያል ካስተምራቸው ወይድخلوا في ذلك በመጨረሻው ቀን ማመን ውስጥ እኮ ይገባል الايمان ማመን بالبعث بمكسكس وهو مكسكس ማለት እኮ احياء الموتى يموتوت الله يوم يدرجبت ቀን እኮ ነው قال الله تعالى كف يلو الله سبحانه وتعالى اندي هذا ونفخه بتنفى غزي في الصور بكند بتسراو طرمبا اسرافيل بنفى غزي فصائقه بننغات ايكو يموتالو من في السماوات بسمايات است يالوت ومن في الارض بمدر مست يالوت بتقلالا الا من شاء الله الله يشاو سيكر كله يطفال ثم ከዛም በኋላ ለሁለተኛ ጊዜ ከአርባ ዓመት በኋላ ኑፊኸ ፊሂ ኡኽራ ለሁለተኛ ጊዜ ከአርባ ዓመት በኋላ ደግሞ ይነፋል በቀንዱ ፈኢዛሁም ያን ጊዜ እኮ የሰው ልጆች ጂኖች እኮ ቅያሙን ቀጥ ብለው ይቆማሉ ከቀብራቸው ወጥተው የንዙሩን በእነሱ ላይ ምን ፍርድ እንደሚሰጥባቸው ለማየት ይቆማል አላህ ይጠብቀን ወቃለ ተዓላ ከፍ ያለው አላህ ስብሓነ ወተዓላ ምን አለ كما بدأنا عند جمرنا ويسو اللي جأفت عطرم هنا يفطران هلو أفت عطر عند جمرنا أول خلقين يما جمر يوم فطور نعيده ملسنكو من النادر قوالا إن ملسو اللي بنبربت يسو اللي مجمر كفتو التبتا كرق عدم كتانيا كسقا سقا لبسو ازي مدر ليمتا كدادي قومو ميهد تنكارا أرجى ودمر يتكبر عطنتونا عطنتوم بسبسة ملو تبلا من كرة كافرست كسبينال كورداتشن مجرشا اتاتش لي عندت سقالج الله كسوانو ملسو يسو لجوتش مجرشا لي بنبروبة نيتا بنبروبة شكل مي ملساتش سلزي الله من يالن النسو من بلو سلنبر عطنت كون كبسبس نبوهالا ملسو يكسكسنا لنا سيلو الله من آلن የመጀመሪያውን የፈጠረው ጌታ ሁለተኛው ያቀተዋል ወይ መመለሱ ማለት ነው አያቀተውም በፍጹም ወአደን አለይና ይህ ደግሞ በእኛ ላይ የተያዘ ቀጠሮ ነው ያላህ ቀጠሮ አይታጠፍም ከአፈር ከበሰበሳችሁ በኋላ መልሼ ለሂሳብ ደግሞ ምን አደርጋችኋለሁ አቆማችኋለሁ አለ እና ኩና ፋኢሊን እኛ እኮ ይህን ተግባር ያለምንም ችግር ሰሪዎች ነን ፈጻሚዎች ነን ስለዚህ ሁለተኛ ነገር አየን ምን በማድረግ ከሞትን በኋላ እንደምንቀሰቀስ ማመንን ይዛል ወልኢማኑ ማመን በሰሐኢፊ በመዛግብቶች አልአማል የሥራ መዝገቦች አሉ የሰው ልጅ እዚህ ምድር ላይ ሲሰራ የነበረውን ሥራውን በመዝገብ ተመዝግቦለት ምን ይደረግለታል ያቹ መዝገቡ ሳይበደል خير يسرات بخير شر يسرات መዝገቡ ላይ ተቀምጣ ይሄውን ካሚ ባልበት ቀን አለ ወልኢማኑ በሰሐኢፊ أعمال بسرا مزقب توطع متسطي هونج باليمين وي بكنج أو وينم من وراء الظهور كجربة بكل بالشمال كجربة بكل سونتو يكرددنا بقرا جيسة طوع إيه وردتنا بك إيه كسر سومونو تاوك الله يتبك أننا قال الله تعالى كفي له الله سبحانه وتعالى عندي هلا فأما يقل سبما من أوتي يتسطو سو كتابه يسرى مزقبو يتسطو سو بيمينه بكأن يجو يتسطو سو فيقول إلى لكو سو هلو بتسبب السببت ها أمقرأو كتابيا يه مزحا فيسي هونكو إيوت بكأن يجو يتسطين أمببو اللي إني أنيكو ظننتو إرقيت أن ينبركوين أني أنيكو ملاقين أندمجنين
ሒሳብያ ሒሳቤን የስራ መዝገቤን እንደማገኝ እኮ ስለማቅ ነበር። ምን ሳረግ የነበረው እዚህ ምድር ላይ በታዘዝኩት ስሰራ የተከለከልኩትን ስርቅ ስሳሳት ደግሞ ማረኝ ስለ የነበረው የሒሳብ ቀን አለ ብዬ ፈርቼ ነበር። እንዳለውም አላህ እንደነገረው መልእክተኞቹ ይሄው ሒሳብ ተሰጠኝ በቀኝ እጄ አለፍኩ ማለት ነው። ስለዚህ እዩልኝ፣ ይሄ ደስታው ጥይቴ ነው። አላህ ከነሱ ያርገን። فهو على الله راسه مسكرለت ይህ ግለሰብ እኮ في عيشة بنوره ውስጥ እኮ ነው راضيتين በተወደደች ኑሮ ውስጥ እኮ ነው። የት ነው የሚገባው? ጀነት ነው የሚገባው፣ የደስታው ሀገር። في جنتين በጀነት ውስጥ عاليتين ከፍተኛ በሆነችው ጀነት ውስጥ እኮ ነው። ቁጡፉሃ ፍራፍሬዎቿ ደግሞ የሚበሉት እኮ ዳንያ ቅርብ ናቸው። በጣም ተአብም የለባቸው። መሬት ቆፍረህ አታወጣቸው። አረኑ ብለህ በእንትን ጎትተህ አይደለም፣ አንተ ብቻ ሻህ ጀነት ውስጥ ገብተህ ለሁም ማ የሻኡነ ፊሃ የፈለጉት ሁሉ እኮ በጀነት ውስጥ አላቸው። ወለደይና መዚድ እኛ ዘንድ ደግሞ ጭማሪ አለ። እሱ ምንድን ነው? የአላህን ፊት ማየት ነው። አላህ የእሱን ፊት ከሚመለከቱት ያደርገን። ስለዚህ ቁጡፉሃ ፍራፍሬዎቿ እኮ ዳንየቱን በጣም ቅርብ ናቸው። ኩሉ ብሉ ይባላል፣ ወሽረቡ ጠጡ ይባላል። ሀኒአም ደስ ያላችሁ ስትሆኑ፣ ቢማ አስለፍቱም ባስቀደማችሁት፣ ፊል አያም። አያም ማለት ምን ማለት ነው ወንድሞች? ቀናት ማለት ነው አይደል? አላህ ዱንያን ቀናት ሲል ጠራት። ለወደፊት ካለው አኳያ ቀናት ናት አይደለችም? የኔ አባት ለምሳሌ አላህ ይዘንለትና ከሞተ 25 ዓመት ሆነው፣ የእሱ አባት ደግሞ 50 60 ዓመት ሆናቸው ከሞቱ። ስለዚህ እኔ እንኳን እየኖርኩ ያለሁትን እሳቸው በምንድን ነው ያሳለፉት? አያቴ ማለት ነው በቀብር ውስጥ ናቸው። የቱ ህይወት ረዘመ? በቀብሬ ኖሩት ወይስ በህይወቴ ኖሩት? በቀብሬ ኖሩት ረዥም ነው። አላህ ያሳያችሁ። አያም ለጥቂት ቀን ፈተናዎች እኮ ነው የመጣ ነው። እኛንን እኮ ዘላለም ዓለም እንደሚኖር እኮ ጉራችንን እኮ የምንነሳው ማታ ስንተኛ ቃል ገብተን አልነበር የተኛ ነው። እንደው እኮ ከአልሐምዱሊላህ ሌላ የለም እንጂ እቺን ብቻ ብላችሁ አመስግኑኝ፣ እሷም ትልቅ ናት፣ እሷን የመሰለ የለም ብሎ እኮ እንጂ ስንተኛ ማታ ቢስሚከ ረቢ ወዳዕቱ ጀንቢ ወቢከ አርፈዑ፣ ጌታ ሆይ በአንተ ስም ጎኔን አስተኛለሁ፣ ጎኔንም በአንተ ስም ከፍ አደርጋለሁ። ኢን አምሰክተ ነፍሲ፣ ነፍሴም በተኛሁበት ከያዝካት፣ ፈርሐምሃ እዘንላት። ወኢን አርሰልተሃ፣ አንድ ቀን ግን ቻንስ ከሰጠኸኝ፣ አሱር ላልደርስ እችላለሁ። አሱር ላትደርሱ ትችላላችሁ። ሰዎች እንዲህ የሆኑ ነው የሚለቀሙት። ፋህፈዝሃ፣ ጠብቅልኝ። ቢማ ተሕፈዙ ቢሂ ዒባደከ ሷሊሂን፣ ደጋግ ባሪያዎችህን ነብስ በምጠብቅበት ጠብቅልኝ ብለን ነው እኮ የመጣ ነው። ተኛን አዝኖ፣ ግን ይኸው ዛሬ ለደርስ አበቃ። ሄደንስ ቢሆን ኖሮ አብቅቷል፣ አብቅቷል። ቀናት ነው የተሰጠን፣ የቀናት ጥርቅም። የቀናት ጥርቅሙን በአግባብ የተጠቀመ ሰው አላህ ምን ይለዋል? ኩሉ ብሉ፣ ወሽረቡ ጠጡ። ጀነት ውስጥ አራት የሚጠጡ ነገሮች አሉ፣ ወንዞች አላቸው፣ የውሃ፣ የወተት፣ የማር፣ የኸምር። ስማቸው እንጂ ሐቂቃቸው ከምድራዊ ውሃ ማር መጠጥና ወተት ጋር የማይገናኝ። ምድራዊ ውሃ ራሱ በጣም ይጣፍጣል አይጣፍጥም? ጀነት ላይ ካለው ውሃ ግን ስሙ ብቻ እንጂ የሚመሳሰለው ጭራሽ አይገናኝ። ስለዚህ አላህ ምን አለ? ኩሉ ወሽረቡ ሃኒአ፣ ደስ ያላችሁ ስትሆኑ፣ ቢማ አስለፍቱ፣ ባስቀደማችሁት፣ ፊል አያሚል ኻሊያ፣ እዚህ ምድር ላይ ስትኖሩ በሰራችኋቸው የጥቂት ቀን ስራዎች። የቀናት ስራ ብሎ ጠቀሳቸው። አላሁ አክበር። የክፍለ ዘመናት ስራም አላለም። ኢኽላስ ኖሮ ስራው፣ በነቢዩ ሱና ስራው፣ እጥፍ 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 አድርጎ ብላ፣ ጠጣ፣ ተደሰት፣ እኔ ነኝ ጌታ እያለ ግልጥ እያደረገ ሂጃቡ የሚያሳይ ጌታ ትገናኛለ። አላህ ከነዚህ ሰዎች ያደርገን። ሁለተኛዎቹ መጡ፣ አላህ ይጠብቀን። ወአማ መን ኡትየ ኪታበሁ፣ ያ መጽሐፉ የተሰጠውማ፣ ቢሺማሊ፣ በግራ እጁ የተሰጠው፣ ፈየቁል ይላል፣ ያ ለይተኒ፣ ወየውልኝ፣ ለም ኡተ ኪታቢያ፣ ምነው መጽሐፌ ባልተሰጠኝ ኖሮ ይላል። ወለም አድሪ ማ ሒሳቢያ፣ ምርመራዬ ምን እንደሆነ ባላወቅኩ ኖሮ። ያ ለይተሃ፣ ምነው በሆነች ኖሮ። ካነቲል ቃዲያ፣
بموت تقلقيات بنبر كموت بهالة تكسك الشي ميزان ممرمر بالنبر إلان ما أغنه زاري قوالتك أمونيم عني كنيلي ماليا جنزبيكو زاري قوالتك أمونيم دنيا لي سزنا قاين ببرو هابتن بمسب سبنو نبرتن بمسب سبنو لزاري كنغن البجينيم حالك تفا عني كنيلي سلطانيا سلطاني مكو كنيلي تفا كزمني بلال خذوه يازوت فقل له اسروت بلال الله أكبر الله كما تسري تبقى مدر لين كون اسر يستل لا يستل أدل لما خير عليه يازوت وديت من دايشش مش شامل لمنا اسروت بمنين تونيتا ثم الجحيم صلوا كزم جهنم است كتتوت ثم في سلسلة كزم بسنسلة دموت أفروت بس انسال التاسرون ويسات سواج الله كان نسويت أبكان اسات استمي ورورت ذرؤها يسنسال توادمو ارزماني سبعون ذراعا سبع كندكونو فسلوكو بزوست عسقبوت بس انسال تفرال إنه السكون برزيم درلي كان لا يؤمنو آمن منبر بالله العظيم بتالاكو الله كو آمن منبر هو كترند مسكت تاو من دنو بالله هلا مامن الله هم ببتشين نتعلم مياس كان له وجود الله كالات مهيد هو بس باكنت سنسلة استفرو اساتي اسقبال الله أكبر ولا يحدو أي قفافة من بردمو على طعام المسكين دهو تشم بما بلات لايكو أي قفافة من برد أي دل مراسو أوتتو دهالي بلا سوو تشنشي نسدي دهنا بلا بلو دمو دهو تشنهي كسك قسم نبر فليس له اليوم لسكو زاري اللوم ها هنا زي زند حميم يكرب زمدكو اللوم يام مالدو يسات سوى ما نم لام مالداتشو سلم مايشن ولا طعام مي بلاو دموكو يلوم إلا من غسلين اجنا مقل بيهون انجيكو الله يتبكا كسوك مي بلاو مقب اللم النزان يوچو قطفوها دانيا فرافريو تشوك إرب تقابل الله تشو ما يلفابات تشو النزيس رابن سيلو وهو تكوس الله يتبقى ما أن حميمة أكات أيهون وها يجهنم سويج سونة تشو تقشلل تاتو مقلنا إج سيز يادمو يتاقورنا مقب سيلو مقلن دي تاتو يدرقا الله يتبقى الله منالا لا يأكله إهن كفو مقبكو ما نما يمقبو إلا الخاطئون أن الزا تساسا چوچ الله نما چوچ بيهون انجيكو لما نمكو مقبتا درقو ميسات مال نبرم سلزي الإيمان بالله والإيمان بما أنزل الله سبحانه وتعالى لابد بالله ما من الله منو بالم قد يوچ بتقل الله أمنو مقينيت كزاج كباد كمكرا يادنا الله والإيمان أهون مامن بالموازين ميزانوش دمو يكمتعل ميزانوش يكمتعل توضع يتشكلال يوم القيامة يكيما كان فلا تظلم نفس عند نفس بفتسو ما تبدلم شيئا يكنت عديهال ميبدل جيت عدلم يسرانون ملكم يسرانون مدفو يكيما كان يوالن إما الزننا قال الله تعالى كفّل الله سبحانه وتعالى اندهال فمن ثقلت يكبد تشلت سو موازينه ميزانه يكبد تشلت سو فأولئك أن سكو هم المفلحون كم مفروا تتبكوا مفلقوتن كم يعينوا تسميونه تنما ناتشو ميزانا تشو يكبد الله تشو ناتشو بأنديت حسنا بيون ما جمر اللبات ودي جنة لمير لببل يأسات سواج نمو عند حسنا يقود دلو راسو ودي ساتي قبل الله يتبكا من سكر أصحاب الأعراف ميبالو أنه ملكم سراتشو مدفو سراتشو ميزان لي أكو كل هوننا من هون أنه قوم ميبالو الله أكبر يسات سويج عند حسنة قولوتم ودسات سيور وري أنه يجنة دمو عند حسنة بيتشا ترف متالت سيهي ديونا أكو كل سيهون من يدرق أنه قوم ميبالو سلازي كزي من النزال من الزنا قابت ترف ساعات اللنم ترف ساعات اللنم سبحان الله سنتنو أجرو أسر ألف لام ميم سنتنو أجرو سلاسة
ስለዚህ ምን የሚያዘናጋ ነገር አለ? ሐቂቀተን ያላግባብ ምንውልባቸው ቦታዎች እንፈትሽ። ምክንያቱም ያከባድ ቀናለና ወላ በታክሲ ወላ የትም ቦታ ስንሆን አፋችን አላህን ከመስተውስ ሊዘነጋ አይገባው። ኢብኑ ባዝ እስከዛሬ ድረስ ተከብረው ይኖራሉ አይኖሩ? በምን የተነሳ? ደርሶቻቸውን ቻንስ ሰጥቶት የሰማ ሰው ሚቀራው ሰው እያነበበላቸው ድምጾቻቸው ይስማሉ። የተስቢህ ድምጾቻቸው ሚቀራላቸው ሰው እየቀራ ከስር ደርሶቻቸው እየተከታተሉ እሳቸው ሱብሃንአላህ ወልሐምዱሊላህ ወላ ኢላሀ ኢላላህ ይላሉ። አንድ ሼክ ከዚህ በፊት ሲናገር ሰምቻለሁ። የኢብኑ ባዝ ሚስት ለሱ ምኑናት አክስቱናት የሳቸውን አሟሟት ስትናገር ለሊት ተነሱ አለች ሚስትየው። ከዛ በኋላ እንደ ተነሱ ረጅም ሰዓት ዚክር ነው የሚያደርጉት። ሁሌ አፋቸው አላህን ከመውሳት ወደ ኋላ አይልም። ይሄው አልሙወፈቅ ከት ብለው ሳቁና በዛው ሞተዋል። አየህ ለሳኢሚ ፈርሃታን ሲባል እዚህ ምድር ላይ ባላ ህግ ጾሞ የኖሩት ሰዎች ጌታቸው መገናኛቸው ቀን ደስ ብሏቸው ነው እንደዚህ ሹልክ ብለው የሚሄዱት። ልክ ነብዩ ሰለላሁ ዐለይሂ ወሰለም اللهم في الرفيق الاعلى ምን አይነት ዱዓ ነው አስበው። ከሰከራተል መውት ቀጥሎ ምን አደረጉ? አላህ ሆይ ከላይኛዎቹ የጀነት ወራሾች አድርገኝ ይያሉ። በእጃቸው የያዙት መፋቂያ ዱባለች ላጥ። መልካም መሞት ነው አይደል? ዛሬ ልብን ነው መፍራት ያስገባህባት። መጨረሻ ላይ እሷ ስለሆነች የምትወጣው ዛሬውኑ ተውበት አድርገን እናጽዳት። ከምንም በላይ ልባችን ላይ ምን ለፋበት ዘመን ላይ ነው ያለነው። መስጂድ ውስጥ ያስከውን ኢማን ልክ ስትወጣ ወሬው ዜናው ምኑ ነጣጥቆ ባይነህ መታየው በጆሮህ መትሰመው ስለሚረብሽብን ለዚህ ቀን እንዘጋጅ። ወልኢማኑ ቢሽፋአ እናምናለን ደሞ በመልጃ في ذلك الموقف ያንቀን አላህ ተቆጥቶ ማያቀውን ቁጣ ለወደፊትም ከዛ በፊትም ተቆጥቶ በማያቀበት ቀን መልጃ አለ። وهي انواع ሁለታይነ ተቆኑ الشفاعه العظمى تلقو ملجا وهي خاصه بالنبي محمد صلى الله عليه وسلم لنبي محمد صلى الله عليه وسلم ብቻ የተሰጠነው ራሳቸው ተናግረዋል። ምን ሲሉ? ሁሉም ነብይ ተቀባይነት የነበረችው ወይም ተቀባይነት ያላተን ዱአውን እዚህ ምድር ላይ ተጠቅሟት አሳልፋሉ። እኔ ግን ለኡመቶቼ ላማልድበት ለቂያማ ቀን አስቀመጥኳታሉ። ልብ በሉ ከዛ የሰው ልጆች ተጨንቀው እርስ በእርስ ያወራሉ። ምን አይነት ወሬ? ሁሉም ለዓለማቱ ጌታ ደንግጦ ጸጥ ባለበት ቀን አውሬዎች ሊያድኑ ድምጻቸውን ሳያሰሙ ምን ያደርጋሉ? አሁን አንበሳም ነብርም ሲያድን አይታችሁት እንደሆነ መሬት ላይ ይተኛል። ከዛ እግራቸውን ረገጥ ረገጥ እያደረጉ ከሄዱ በኋላ ነው አይደል ተነስተው የሚተኮሱት። የዛ አይነት እርስ በእርስ ይንሾካሾካሉ። አረማን ነው የሚያማልደን አረማን ነው የሚያማልደን ወደ አባታችን አደም እንሂድ ይላሉ። አደም ጋር ሲከድ እኔ አባታችሁ አይደለሁ ወይ ከጀነት ያስባረርኳችሁ? እኔ ለዚህ የተገባው አይደለሁ? ሂድ ወደ ኑህ። ኑህ ጋር ሲከድ ምክንያት ያቀርባሉ። ሂድ ወደ ኢብራሂም። ኢብራሂም ጋር ሲከድ ምክንያት ያቀርባሉ። ሂድ ወደ ሙሳ። ሙሳ ጋር ሲከድ ሙሳ ምክንያት ያቀርባሉ። ሂድ ወደ ኢሳ። ኢሳ ጋር ሲከድ ኢሳ ምንም ምክንያት ያቀርቡ እኔ ለዚህ የተገባው አይደለሁ ሂድ ወደ ሙሐመድ ይላሉ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም ጋር ሲደረስ ነአም አውን አነ ለሃ እኔ ነኝ ለሷ የተገባሁት ይላሉ። ከዛ ምን ላለው አሉ? አርሽ ስር ሄጄ እደፋለሁ አሉ። ረጅም ሰዓት መተውንም ይተወኛል። ዛሬ አላቀውም እንዴት እንደማወድሰው አሉ። ያን ቀን ነው የሚያፈስብኝ አሉ። ረጅም ሰዓት ስጁድ ላይ ሆኜ አውድሰዋለሁ አሉ። ከዛ ጌታችን አላህ ያ ሙሐመድ አንተ ሙሐመድ ሆይ እርፋ ራስክ ከተጎነበስክበት ከስጁድ ተነስ ጭንቅላትህን ከፍ አድርግ። ሰል ተውጣ ጠይቅ ይሰጣሃል። ወሽፋ ተሸፋ አመልድ ምልጃ ተቀባይነት ይኖረዋል እባላለሁ አሉ። አንዲት ቃል ነው የሚናገሩት፣ ጌታዬ ሆይ በባሪያዎችህ መሃል ፍርድ ስጥ። እቺናት ሸፋአቱ ልዑዝማ ለማንም ያልተሰጠች ለእሳቸው ብቻ የተሰጠች። እቺን ሸፋአ ግን ከማን ነው የምንጠይቀው? ከአላህ ነው። የሸፋአው ባለቤቱ እሱ ነው። ባለቤቱ ማን? እሱ ነው። ለእሳቸው ምን ያደረገ? የሥራ ድርሻ አድርጎ ከሌሎቹ መልእክተኞች የመረጣቸው። ልክ ሚካኤልን
ዝናብ በመውረድና ቡቃያ በመብቀል ላይ መደበው አልመደበው መደበው ዝናብ ስንፈልግ ሚካኤል ሆይ ነው ምንለው አይደለም ማን ነው ምንጠራው የዝናቡን ጌታ የዝናቡ ጌታ ስራው ምንድነው ባሪያው ሚካኤል ምን ይለዋል ዝናባ ዝንብ እዚህ ቦታ ብሎ ያዘዋል وذلك يهمكو حين يشفعوا نبيو بمياماللدو غيزي في اهل الموقف ارض المحشر لي يمكسكشاو مريت لي يتسبسبوتن سوج الله فرد انديست ليقضى بينهم بمكاكل فرد انديست نبيو سيامللدو نو والشفاعه في الاستفتاح باب الجنه لاهلها كزي جنت سوج ود جنت يسات سوج ود سات كهدو بهالا يجنت سوج جنتو بر لا هيدو يقومال አሁን ምጪ ለማናት ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ብቻ ናት ወሸፋአቱ መማለጅ ፊል ኢስቲፍታሂ እንዲከፈት ባቢል ጀነቲ የጀነት በሮች ለአህሊها ለጀነት ገቢዎች ወሄ ኻሰቱን ቢነብይ መሐመድን ሰለላሁ ዐለይሂ ወሰለም እቺም ለነብዩ ብቻ የተሰጠች ናት ምን ይሉታል ክፈት ይሉታል ማና አንተ ይላቸዋል መሐመድ ነኝ ሲሉ ላንተ እንጂ ለማንም እንዳልከፍት ቆታ ዝጃለው ይከፍትላቸዋል ليلة نطب والشفاعة أهنم نبي يوم من لدانه في تخفيف العذاب أساتم بمسك النس لي أساتنا وكو أساتو قن عندي كالنس عما يستحقه لأساتي تقبع عند سؤال يا أساتنا كجهنبا يوتع أساتو عندي كاللتك لساتشو بيتش الله يفكر الله تشوال لببلو يسولج كفر ياللبت አይደለም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብያት ሁሉ ቢሰበሰቡ ከሳታ ይወጣ ኩፍር ካለበት በኩፍር ከመውጣ ነገር ግን እሳቸው በጣም ልባቸው የተሰበረው በማን ሞት ነው በማን ሞት ነው አቡ ጣሊብ ኸዲጃን እኮ የፍቅር ሞት ስለሞተች ነው ያዘኑት አምናባቸው ልጆች ሰጣቸው ስለሞተች እንጂ አኺራ ላይ እንደሚያገኙት ያቃሉ ያቁ ያቃሉ እንደ አቡ ጣሊብ ተንገብግበውላታል አልተንገብግብ የፍቅር ነው የሷ ኢየሱስ የሱ አንጀት ቆራጭ ነው ያኔ ሀል መከታ የነበረው አጎታቸው እሳት ሆነባቸው ስለዚህ አላህን እንዲለምኑ እሱም ፈቀደላቸው ምን እንዲያርጉለት አላህ ያሳያችሁ ከጀሃነም እንዲወጣ አይደለም አላህ ሆይ አቀለለለት ምን አሉ ዱአ አርግለትና አሉ እግሩ ስር ተደረገለት አለች አሉ እሳት መሐላናቱን ታንተ ከተከዋለች ከጀሃነም ሰዎች ሁሉ ትንሹን ቅጣት የሚቀጣው እሱ ነው በሱ ቤት ግን ከጀሃነም ሰዎች ሁሉ ትልቁን ቅጣት የሚቀጣ የሚመስለው እሱ ነው አሉ። አላህ ይጠብቀን። እንዴ እንትሳት ነው የተደገሰው? ወህየ ኻሰቱን እቺኮ የተገደበች ናት ቢነብይ መሐመድን ሰለላሁ ዐለይሂ ወሰለም ለነብዩ ብቻ የተደረገች ናት። ሂነ ሽፋኡ ፊ አሚ ባጎታቸው ጉዳይ ሲያማልዱ አቢ ጣሊብን ስሙ አቡ ጣሊብ የሚባለው ليخفف عنه العذاب الله اساتن اندي اندي قنسلت ابراهيم اسلام مالدو موكرو نبر الا نبر نبركو ابراهيمم لاباتاچو كل يمالدو موكرو نبر ابراهيمم تلك سوناچو الله يوداچوال دو ارغو نبر الله هو يسوچ بميقسقسو بتكن انداتاواردين ولا تخزيني يوم يبعثون سوچ بميقسقسو بتكن انداتاواردين بلوت نبر አባታቸው ነው ይውታል አባቴ ሆይ እንዳታምጸኛል አልኩህም ወይ ዛሬ አላምጸህም ይላቸዋል የውመ ላይንፈኡ ማሉን የውመ ላይንፈኡ ማሉን ወላ በኑን ገንዘብም ኢብራሂምም የመሰለ ልጅም በማይጠቅምበት ቀን ከዛ ሳቸው አላህን ይለምኑታል አላህ ሆይ ሰዎች በሚቀሰቀሱ ቀን እንዳታዋርደኝ ብዬ ነበር አልነበር ይሉታል አላህ ምን ይላቸዋል ኢኒ حرمتها على الكافرين ጀነትን እኮ በካሃዲያን ላይ እርማ ድርጊያታለሁ ኢብራሂም ሆይ አቤት እስቲ ወደ ግርህ ጎንበስ በልና እይ አባታቸውን አላህ ወደ ጅብ ሱራ ይለውጣዋል ጅብ ጅብ አወቃችሁ ጅብ ያህያ ምን አመይበለው ሚያቁትን አባታቸው ጅብ ያረጋዋል እለዩም ላይ ልፋጭ ይቀባዋል ከዛ አራት ግሩ ተይዞ ወደ ሳት ይወረወራል አንገታቸውን ቀና አርገው ይሄዳሉ በምን ላይ ስለሞተ በኩፍር የሁለቱ ግልዩነት ምንድነው ያቡ ጣሊብና የኢብራሂም አባት ማን የኢብራሂም አባት ኢብራሂምን ለአርጁመነክ ክፉ አገዳደል አማልክቶቻችንን መስደብ ካላቆምክ በድንጋይ ቀጥቅጨኝ ነው ምገልህ ነበር ያለው ኢብራሂም ግን ምን አለ ሳስተግፊሩ ለك ላንተ ምህረትን እለምንልሃለሁ ብለው ጥለውት ሄዱ አቡ ጣሊብስ
አይደለም ነብዩን እመታለሁ ሊል ቀርቶ ሰለላሁ ዐለይሂ ወሰለም ለሳቸው ሲል ይቆጣ ነበር ለሳቸው ሲል መከታ ነበር ከመጥፎ ጓደኞች ጋር ገጠመና እና አቡ ጀህል ሞታፋፍ ላይ መጥተው ከአባተ መንገድ ሌላ መንገድ ተቀበለ ለትሞት ነው አሉት። ነብዩ ሰለላሁ ዐለይሂ ወሰለም ምን ስላሉት? ያ አሚ አጎቴ ሆይ እባክህ ቁል ላኢላሃ ኢላላህ ኡሃጁ ለከ ቢሃ ዒንደላህ አላህ ዘንድ ጭን ቃል ይዤ እለማመንልሃለሁ እከራከርልሃለሁ። በሁለቱ መሃል ክርክሩ ቀጠለ። እነዛ ከአባተ መንገድ ልታፈገፈግ ነው ይሉታል። እሳቸው አሁንም ይደግሙለታል። መጨረሻ ላይ ምን ይያለ ሞተ? በአባቴ መንገድ ላይ ነኝ ብሎ ሞተ። አላህ ይጠብቀን። ፊናሪ ጀሃነም ጀሃነም ውስጥ ቅጣቱ ይቀለለለታል። ወዳሊከ ይህምኮ ጀዛአ ምን ዳል ይከፈለው ነው ማካነ يحوطه لساتشو سيل يكلكل لاچو سله نبره لنبيو معناته نو ويغضب له لساتشو صلى الله عليه وسلم سيل يقطع لاچو سله نبره جهنم وسط اسات يكلل لتال والشفاعه ملجا في رفع درجات اقوام يسوچن درجه كف بمدرج لاي لجنه سنت درجه اندالات نبيو تناغرو صلى الله عليه وسلم 100 درجه اللاتالو اندنياو لمثالي 20ياو لاي يهون يچلال አንደኛው ደግሞ ፍርደውስ ላይ ሊሆን ይችላል። እዛው ጀነት ውስጥ ደግሞ የቦታ ሽግሽግ እንዲኖር ይሄ በተለያየ አይነት መልክ ይሰራል። አንደኛ አንተ አማኝ ዝርያ አማኝ ከሆነ ያለ ምልጃ አላሁ ሱብሃነሁ ወተዓላ አልሐቅና ቢሂም ዝርያተሁም እንዳለው እታች ያሉትን ብድግ ያረግና እላይ ካሉት አባቶቻቸው ጋር ልጅ ደግሞ በጣም ዲነኛ ሆኖ ፍርደውስ ላይ ሆኖ አባት 50ኛው ደረጃ ላይ ከሆነ ጀነት ውስጥ እንዳይከፈርል የሚፈልገው ደስታቸው ሙሉ እንዲሆን አይደል የሚፈልገው? 50ኛ ላይ ያለውን አባትየውን ብድግ ያረግና ፍርደውስ ላይ ወስዶ ይለክከዋል። ይሄ ጌታችን የገባው ቃል ነው። እቹ ተግባር ደግሞ በሸፋዓት ተሰራለች። ምን እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም ወሃላ ቀረበላቸው አስሐቡ ሶፋ መስጂድ በረንዳ ላይ የሚያድር ወሃያ ቀረበላቸው ነበር። ረቢዕ ምን ትፈልጋለህ አሉት። ደሃ ስለሆነ ምንም አስአሉከ ሙራፈቀተ ፊልጀን ሙራፈቀተከ ፊልጀና አንተን ጎረቤት እንዲያደርግልኝ አላህ ጀነት ላይ ይለምነዋለሁ። አይኒ አላ ነፍሲከ ቢከትረቲ አስጁድ ስጁድ በማብዛት በነፍስህ ላይ አግዘኝ። ከዛ እሱ ስጁድም አብዝቶ ምሳሌ ያለበት ደረጃ ካለ እንደሳቸው አይነት አማላጅ ምን ያደርጋል? አላህ ወይ ወደን ያምጣው የኔው ጎረቤት አድርገው ብለው ምን ሊያርጉለት ይችላሉ? ሊያማልዱለት ይችላሉ። ወሸፋአቱ ማማለድ في رفع كف بمصدرج درجات اقوامين የሰዎችን ደረጃ من اهل الجنه ጀነት ውስጥ እዛው ለዛው የደረጃ ሽግሽግ እንዲደረገ ቀይለ ተብሏል እኮ ان ذلك يهكو خاص يتليه ነው بالنبي محمد صلى الله عليه وسلم لنبيو بቻ يتሰጠም ነው ተብሏል ወቀይለ ተብሏል ليس خاصه به صلى الله عليه وسلم ايه لنبيو بቻ يتሰጠም አይደለም ተብሏል ليلى والشفاعه في اهل الكبائر تللق وانجل يسرو ግን ከስልምና ያልወጡ ምሳሌ መጠጥ መጠጣት ዝምድና መቆረጥ ወለድ መብላት ከባኢር የሚባሉ ወንጀሎች እነሱን ሰርተው ግን ሙስሊም ናቸው እነዚህን ሰዎች ማማለድ وهم الوعصات الناس كوانجلينيوش ناتشو من الموحيدين يتوحيد سوهون وانجلي سرو ناتشو الذين الناس كو دخلوا يقبوا النار ساتوست يقبوا بذنوبهم بوانجلاتشو سبب ساتوست قبتوان بمسلمين نتاتشو سبب دمو موت أتالباتشو الله كفلق راسو يهوت أتشوان أنت نبيون اندي أمال لدو يارقال هلت نبيو بيشا دمو يدلو ما مالاجو እነ ጾም እነ ቁርአን እነ መላእካ የመሳሰሉት ደሞ እነዚህም ምን ያደርጋሉ? ያማልዳሉ። ሊخرجوا منها እንዲወጡ እኮ ነው የሚያማልዱት። يشفعوا بذلك በዚህ ጉዳይ እኮ ያማልዳሉ رسول الله صلى الله عليه وسلم وغيره ነብዩ ሌላውም እኮ ያማልዳል من المرسلين ከመልእክተኞች والملائكه ملائكتهم يمالدالو والصالحين دغاغوتهم يمالدالو والشهداء شهيدوتهم يمالدالو انديوم جاء في الصحيح بتككلني حديث متوال عند شهيد بالله منجد لا يموت سو لسبا زمدوچو لسبا زمدوچو مسلم اسكونو درس ود ساعات كهيدو انسون كاسات ما سوطات يخلال بملجا والقران قران الله انم قال سيقراو لنور سوره البقره نا سوره ال عمران اما لا جهونو يمطالو والصيام صومم يمالدال شفيعاني يمالدالو
لأصحابهما لبل دربوا تشاتشو يوم القيامة يقيما كان وكذا لكن دزيهو أولاد المؤمنين يأمين سووش لجوش لغرمسنا سايدرسو يأمين يوش لجوش يموت الوار سيموتو الزيمدر لا يلوت أمين يوش الله وي حسابين كانت تساسب يالو مود دولي جين ستوس دبين إنا لله وإنا إليه راجعون بيالله بحديث متوال سوست لج أبا هريرة نستلالفو سوست لج موتبت سو يكي أماك أن شفاء أيهونو تال هولت لج موتبت استبال هولت لج موتبت شفاء أيهونو تال النزيو لجوش من يدر قالو هسانو تشو بيت سبو تشاتشون يكي أماك أن يفل قالو يوم يفر المرء من أخيه وندم كوندمو كاباتو كميستو كالجوتشو من ميشا شبت كان يا أمانيو تشو لجوتش كان سايقور مسو يموتو تدمو أباتنا ناتو تشاتشو مفلقا يوم المحشر لا يزوران كزاس أبا هريرة أسايو من بلو لك إني أنت اللبس ندم قوتتو يولا جو تشاتشو اللبس يزو الله هوي جنة أسقبال لين يالو يقوتتالو أيها رلا زاري سويلة الزبيت ما من ندور دبات شو مشي مني أكو أنك بعلف أول لدج موتبات هون أي على ما هو كمط فنو كلام هو كبلاي دمو ميجودو ساقو من ناجر دمو يكبر هذا كان زم ياله نجاوتة شفت شو كندو من أرجعوي هون يبلا لا يبلا بقول التامت سكوت أرجع شو كذا هني زود مو من ميلو ألو الله يطبق أننا أوك إبيت مهدا اللبن أباي موتوا كعمنا تكب تسرع سدست تعلق عند ماشة بتكن تموتال يهون نجار مزبيت متوال أون كربكن كربي بفيتين برور مني بالا سفر بالا لا نبي صلى الله عليه وسلم بحديثه شو بقول تستناجروال لا سفر بسفر ور ما من يلم بلوال لم مشركوا شو هيك قرسلنا برباتشوا كاستوى ساتشوا بلف ور بزوسو موتوال لا سو من هلا أري نجار بسفر ورسله هنا نوي إني معجبين هولي نبي يستنك أتنقر إني أمه وستعل سفر سله هنا يدلم كرمت سله هنا ما يدلم الرئيسة تتقرى يهونو سامونو تشالو سامونو تشكوالو قد ما يسبلو سامونو تش بعند زهور أسر سو كل في تكبره يبالا ستل فرنساي لغاسيون أمس سو تكبره يبالا الله سلف اللغانو أرلم كل في هونو دمو كل سو بجامي كبر بتم كنال إنجي كور جيته يازار لهم أمنا تأكل الناس تكاكل. سلزي سيمو تبدل. كتاجسنا من داش من دنو. إيه اللي جو تأكل؟ أمانيو تأكل الله هدرجع. فلقو كزهول لسه. لبس أكل نيزو. إيه قوتاتو؟ الله هوي جنة أسقى بيلانو. لزانو كل اللي جل مو تبدل سومني بالل. واحتسب. احتساب هدرج. شفاء الله هدرج اللي مي بالو. يوم تصلوا هنا مالتهم. شفاءه لأبائهم. لبتنا لنا تأكل أم لا جو تصلون. والإيمان بالحوض حوض دمو ميبال الله كورينو نبي صلى الله عليه وسلم منالو لياندان دو نبيكو حوض تسطو تالالو النفوك أكرال لنيا نبياتالو من يهل هزبنو ود حوضو ميوردو بميلة ملك تنياه متكتلو بزو كونك لمساليو موسى بزو سو كتكتلو بسو تأزاز كاكومو موسى كوريلي يموسى هزبوش بزو يهونالو ينعم نبياتنا صلى الله عليه وسلم كوري تسطوا الجوال الساتو كوري لي من نوردو يساتو أمتوش بتقل الله رلنا ما الله يسأياتو كوردن بوهلا من برر لهم الله يطبقن بمن يتنسى بداء بمسرات زاري سو بداء توسي بلنا أرلم بيميلو أيو حديث نيدبت حوضي نبينا محمد صلى الله عليه وسلم ماءه وهوكو أشد بياضا بتأمي برتانو كانت أتبكل من اللبن كوتت بلي نتانو وأحلى من العسل تفت أنه دمو كمار بلينو وأطيب من رائحة المسك كمسك بلت أدمو شتة ويتأفت عليه وهونو كوتتين نتصى كمار يتأفت شتة ودمو كمسك بلت من شرب منه كسو يتقونج شربة أنت تنقونج لم يذمع بعدها أبدا ما تشميون كذابوها لا يتأمم نبي صلى الله عليه وسلم الله كسا توجي لك ميتة تتعذر والإيمان بالصراط يجرسنا بصراط ما من المنسوب يتشكل هنا علامتني جهنم بجهنم جربالي يتتكل كونو صراط
يمر الناس سوتش كو يغوازالو عليه بسولاي كلهم سو بسيرات الفال على قدر اعمالهم بسراوتشاچو لك سراچن نو مياشاغرا ملكام سريوچ كنبرن يا خير بالبيتوچ كنبر وانجلاچن قلال كهونه ايهو فاولهم يمجمرياچو كالبرق لك اند مبرق مبرق ايتاچوت اندونه تتو ميتاي نغر نو كصبتاوي نوار يمجمرياوچو سيرات مياشاغروت اند مبرق يالفوتان الله كنسو يرجع ثم كمر الريح ثم كزاس كمر الريح لك اند نفاس دمو ميالفوتان ثم كمر الطير كزم اند وف ميالفوتان والنبي صلى الله عليه وسلم يا الله ملكتنيا دمو يا الله صلاتنا سلام بساچو لا يهون قائمون يقوموا سيهونوا على الصراط صراط بزانياو بكل قوموا يقول الى الله يا ربي جيتاي هوي سلم نصاوطا سلم نصاوطا يلوتال يدغاغمو انيا سنلف الله كم يلفوت يادرغن ساچونم كمكرا كچنقت يطبقاچو يساچو اونتنيا تكتايوچ يارغن سلم يلوتال امتنا مكرا نو ادل ادرا تملكتو ازي مدر لاي هونو القسو يا ربي امتي يالوت كذا الله جبريل لاكو منسي نغرو لمحمد صلى الله عليه وسلم ابشر بلو تبصر لا نسيئك في امتك بهزبوچ غداي ان اسكفهم اتلقس بلو على الليل راساچو على لقسو اذا دمو قومو الله يسعياچو يا ربي جيتاي هوي سلم نصاوطالي سلم نصاوطالي سنتن 1500 عامت است سنت سو الف ولا جنا قيامه كزي بلاي دمو 500 عامتم تنور 100 عامتم تنور مسلم هونو سنت علار يا كله سو اسكمي الف درس وجباچو دنيا لاي قومو بتالار اغراچو اسكي سنتاطق درس لراساچو نو ايدلم الله لما مسجد نوال قراش ازا دمو اهو ميقومال انيا كله اسكنال انيا ملكام سوتش بنهون ادراچينن يونت بنوطا يساچو مكرى يقنس نبر انت به عباد الله يا انت طرو مهون يساچو مكرام لمقنس نو من بلوا لراساچو يني ني انانته مثال يعني اسات اندات غبو بي متطقياچون يزو الله املطاچون يغباچون متاسجغروت الله يطبق حتى تعجز اسكم ما يشل درس عند مبرق عند نفاس عند وف كزاس اسكم يقتو درس مان اعمال العباد يمشاغرو سويه سرا صراط مشاغر اسكياقتو درس حتى يجي الرجل عند جلسب يمطال فلا يستطيع السير بصراط لا يمغواز ايچل الا زحفا بقيتو يتنفواقق بيون انج سرا نو اياچو ارل ازي مدر لاي گن بتام تنكارا كميبالوت سويچ ليون ايچل نبر منو اغال زاري اللهم بمفرات لاي وسطاچن كالتوابه كلاي يباكنا يترايسبس مات بنسبس بتقمالو وندموچي يلو يلو شافو زمن يلالو حفظه الله انديوم زاري يگودان يلو يلالو كوست تنكاري بلاي كلاي نياو لالو اكالاچو تنكاري ميلفو سوچ ناچو يطفو يالو تيلالو هود حزبوچو ها ارم ذات الايماد لم يخلق مثلها في البلاد بمدر لا يندنسو تنكارا تفطرو ايتواقم يتبالوت يهود حزبوچ مندنا يالاچو راسو نبي الله هود استغفروا ربكم جيتاچو مهرت لمنوت ويزيدكم يچمرلاچوال قوتن حيلن الى قوتكم بتسطاچو حيل لاي الله مفرات ستچمروبت بتچا نو اونتنيا قوام يهونو كذا سوچ بنفاس አይደለም ያጠፋቸው ወንድሞቼ በጮህት አይደለም ያጠፋቸው ሁለተኛዎቹንስ ስለዚህ ላካላችን መጠንቀቅ እንዳለ ሆኖ አላህም በመፍራት ላይ ጠንካራ ሰውነት እንዲኖረን ደሞ ከምንም በላይ ልንለፋ ይገባል ወፊ ጀንበተ الصراط በሲራጥ ጎንና ጎን በኩል እኮ ከላሊቡን መንጠቆቻን መንጠቆ ማለት ስጋ ቤት ውስጥ ስጋ ሚንጠለጠልበት አይታችኋል ትልቁ የበሬ እግር ምን ላይ ነው ሚንጠለጠለው መንጠቆ ላይ አንጠለጥሉታል مؤلقه يتنطلطل هنا ماموره يتعززه هنا باخذ انديز من امر به يز بوچق يتبالو ليبوچق اكو بغوننا بغون بكل دمو منطقوچ قال الفه بتهدي يتنفواك كمن تهونال بوچق بوچق يارغ سغان يطلوال الله يطبقك فمحدوش ناجين تبوچاچكو
በቂጡ እየተንፋቀቀ ሚተርፍም አለ ሲራጥንም ያልፍ ወሙከርደሱን ቡጭክጭክ ብሎ ደሞ ፊና እሳት ውስጥ የሚወረወራለ አላህ ይጠብቀን ወኑኡሚኑ እናምናለን بكل ما جاء في الكتاب ጠቅለል አርገው ሼክ ሲያመጡት ያው አሳጠረው ስለሆነ ያመጡት ወኑኡሚኑ እናምናለን بكل ما جاء في الكتاب በቁርአን የመጣውን ጠቅላላ እናምንበታለን ወሱነቲ በሱናም ምን አክባሪ ذلك اليوم ያንቀም በሚከሰቱ ዘይናና ዝርዝሮች واهواله አስደንጋጭ ነገሮች ሁሉ በቁርአንና በሐዲስ የመጣውን እናምንበታለን አአነነ الله عليها الله سبحانه وتعالى በዛ ቀን የሚመጣብንን ያግዘንና አላህ መጨረሻችንን ያሳምርልን ኢንሻአላሁ ተዓላ والايمان بالقضاء خيره